تناش دلنا كبرات الناكبران رئيوت سلامة التعدمو كلب النام سجنالن لا رئيوت إثيوبيا عنا إثيوبيا النت يزججتو أسقال قدينو يهاجر أشنن قديوش لما مملكة جن إثيوبيا رئيوت مسرات يمسفل لجون نجر سركنا وسالن يزاريم قداشن دكتور بزا تسفاو بالل يقانقانا يسنا لسان مهورنو በጎጃም ደብረወርቅ ከተማ ተወለደ የመጀመሪያ ደረጃ መለስተኛ ሁለተኛና የከፍተኛ ሁለተኛ ደረጃ ትምህርቱን በአዲስ አበባ በድሬዳዋ በደብረወርቅና ብቻና ከተሞች በሚገኙ ትምህርት ቤቶች ተከታትሏል የኮሌጅ ትምህርቱን ደግሞ የመጀመሪያ ዲግሪውን በቋንቋና ስነ ጽሑፍ እንዲሁም ሁለተኛ ዲግሪውን በስነ ልሳን ከአዲስ አበባ ዩኒቨርሲቲ አግኝቷል በአዲስ አበባ ዩኒቨርሲቲ ሳለም በቅድመ ምረቃ መርሃ ግብር የትርጉም የአማርኛ ሰዋሰውና የስነ ልሳን ትምህርቶች መምህር ነበር። እዚህ ዩናይትድ ስቴትስ ከመጣም በኋላ አማርኛ ለመማር የሚረዱና ስለ አማርኛ የሚገልጡ ሁለት መማሪያ መጻሕፍትን አዘጋጅቶ አሳትሟል። ከዚያም በዩኒቨርሲቲ ኦፍ ኢሊኖይ አት አርቫን ሻምፔን በስነ ልሳን ሙሉ የድህረ ምረቃ ትምህርት ተምሮ በዶክተርነት ተመርቋል። በአማርኛ ቃላት በስርወ ቃላትና በዘረ ቃላት ዙሪያ የሚያተኩሩና ከዚያ ጋር የተሳሰሩ ምርምሮችን በማከናወን ላይ ነው። ዶክተር በዛ ተስፋው ለአማርኛ ቃላት ትንተናና ፈጠራ የሚያግዙ የኢንተርኔት መርጃ መሳሪያዎችን በማዘጋጀት ላይ ነው። ዶክተር በዛ ዛሬ ለርዕዮት እንግዳ ለመሆን ስለፈቀደልን በእናንተ በተወደዳችሁ አድማጮችም እጅግ አድርጌ አመሰግናለሁ። ዶክተር በዛ አማርኛን የሳይንስና የቴክኖሎጂ ቋንቋ ለማድረግ ለእውቀት መፍጠሪያ መቀበያና ማስተላለፊያ የሚሆኑ የአማርኛ ቃላትን መፍጠር ወሳኝ መሆኑን በማመን በምርምር ግኝቱ ላይ ተመስርቶ የቃላት ፈጠራውን ተግባር ለመጀመር የቀሪ ህይወቱ እቅድ አድርጎ ተነስተዋል። በዚህም ዙሪያ ብዙ ስራዎችን ከበርካታ ቀናና ተባባሪ ኢትዮጵያን ጋር በመሆን በመስራት ላይ ይገኛል። ዶክተር በዛ እንኳን ወደ ሪዮት ስቱዲዮ ብርናመጣ። እንኳን ደህና ቆየህኝ። እንግዲህ ዛሬ ስለ ቋንቋ እና ስለ ልሳን ጉዳዮች በተለይ ግን አማርኛን የሚመለከቱ ጉዳዮችን ለማውራት ያንተንም ህይወት እና የሙያ ጉዞ የሚመለከቱ ጉዳዮችን ለማንሳት ተዚህ ተገናኝተናል። የቤተሰብ ጨዋታ መሰል ነገር ነው እናረጋው። ጥሩ። ግን ከተቀለ ጥያቄ በመጀመር ነው ደስ የሚለኝ። በመጀመሪያ ቋንቋ ብቻ ነው ወይ የሚል ጥያቄ ማንሳት ፈልጋለሁ። በቋንቋ ምንድን ነው እናረጋው? አብሮ እንደው መልሼም ላስተውሰህ እችላለሁ ጥያቄውን እየደረብኩት ከሆነ አንድ ህዝብ የሌላን ሀገር ቋንቋ ሲዋስ አብሮ ምን ይዋሳል? ቋንቋ ብቻ ነው ወይ የሚዋሳው የሚለውንም ማስከተል እንችላለን። በመጀመሪያ በቋንቋ ምንድን ነው እናረጋው? ቋንቋ ብቻ ነው ወይ? ቋንቋ ብቻውንም ቢሆን ትንሽ አይደለም። ቋንቋ ብቻ ነውም ብንል ትንሽ አይደለም። ከሱ ነው ከሱ ጥቅል ነው የምናወጣው ሌላውን ነገር። መግባቢያ ብቻ ነው ወይ ማለት ነው? እሺ እሺ። አዎ በሱ አይነት ካየነው ልክ ነው። መግባቢያ ብቻ ነው ወይ? የታሰበና የታቀደ መልእክት ማስተላለፊያ ብቻ ነው ወይ ያልን እንደሆን አይደለም። ለምሳሌ በማህበረሰባዊ ስነ ልሳን ዘርፍ እንደምናውቀው የማህበራዊነት የሰው ለሰው ግንኙነት ማለት ሐሳብን ወይም መልእክትን በመልክት ወክሎ ኮድ እንደሚባለው ማለት ነው ለሌላኛው ወገን ለሌላኛው ሰው ማስተላለፍ ብቻ አይደለም። መሰረታዊ ተግባሩ ይሄ ይመስላል። ብዙ ጊዜ በልማድ ቋንቋ መግባቢያ ነው የሚባለው አባባል በጣም ከመባሉ የተነሳ የቋንቋን ሚና ማዳከሚያ ሆኗል። ቋንቋ መግባቢያ ነው ካላንድ ሰው ከዚህ ያለፈ ስራ የለውም በቃ። አዎ እንደማለት እየሆነ ሄዷል። ግን ስንግባባ ምናስተላልፈው ነገር ለዚያች ሰዓት ለዚያች ደቂቃ ያሰብናትን መልእክት ብቻ ለምናስተላልፈው ገና እንደበታችንን سنከፍተው ጀምሮ ሰዎች ስለኛ ከቃላቱ በተደራቢ መረጃዎች ያገኛሉ። ለምሳሌ ካነጋገሬ ከሁለት አረፍተ ነገሮች በኋላ ይሄ ሰው ይሄ ቋንቋ የመጀመሪያ ቋንቋ ነው ወይስ ሁለተኛ ቋንቋ ነው የሚለውን ያገኛል ምልክት የመጀመሪያው ነገር። ለምሳሌ እኔ ስናገር በሬዲዮ ቢሆን የሚያዳምጠኝ ሰው ከሞላ ጎደል
ህፃን ነው ሽማግሌ ነው ወንድ ነው ሴት ነው ሌላም ሌላም ነገር በነገራችን ላይ በዚህ አይነት سنሄድ ረቂቅ የሆኑ በማይመስሉ ለምሳሌ አሁን ስላይማኖቴ ምንም ነገር ሳልል ሳውራ ሰዎች በመቶ በመቶም ባንል በተቀራራቢ ሁኔታ ሊገምቱ ይችላሉ አንዳንዴ እና ምን ማለቴ ነው ቋንቋ ለለት ያቀድነውን መልእክት ብቻ ሳይሆን የሚያስተላልፈው እንደነዚህ አይነት የማንነት መልእክቶችንም አብሮ ያስተላልፋል እና ይሄ ማንነት የግለሰብ ብቻ ሳይሆን ተቃላይ የማህበረሰብ ማንነትም ይሆናል ያገር ደረጃ ማንነትም ሊሆን ይችላል እና ቋንቋ ቀጥታ በመልእክትነት የእለት መልእክት ብቻ ማስተላልፊያ አይደለም እንግዲህ ቀደም ሲል መግቢያም ላይ እንዳነሳሁት አማርኛን የሳይንስ እና ቴክኖሎጂ ቋንቋ የማድረግ ጥረት በማድረግ ላይ እንደሆነ ገልጫለሁኝና በቅርቡ አማርኛን እናዘምን እናሰልጥን በሚል ጠለቅ ያለ ተንተናዊ ጽሁፍም አቅርባን በብያለሁኝ እሱን እንኳን እንደኛ ላሉ በስነ ልሳን ትምህርት ውስጥ ላልተጓዙ ተራሰቦች እንዲገባቸው አድርገ የጻፍከው ነው እሱም በጣም አንድ የመሆራን ግዴታ አድርጌ መለከተዋለሁ እሱን የታወቁትን ነገር መንገርም ሌላ ትልቅ ጥበብ ስለሆነ ማለት ነውና አንደኛ አማርኛን እናዘምን እናሰልጥን ስትል አማርኛ ያልዘመነ ያልሰለጠነ ቋንቋ ነው እንደማለት ነው አንድ እሱ ነው ቋንቋስ ዘመነ ሰለጠነ የምንለው መቼ ነው በጣም ጥሩ ጥያቄ ነው በነገራችን ላይ ይሄን ጽሁፍ በድረገጾች እንዲነበብልኝ ከመላኬ በፊት ለቅርብ ጓደኞቼ ልኬ አስተያየት እንዲሰጡኝ እንግዲህ ሁለተኛ አይንና ጆሮ እንዲሆኑኝ ልኬላቸው ነበርና አንድ ሁለቱ ያነሱልኝ ነገር ይሄ ነው አንባቢዎችህ ከርዕስ ሲጀምሩ ገና እንዴ አማርኛ ያልሰለጠነ ቋንቋ ነው እንዴ ብለው ይቆጡባል ምናልባት ብለው ይነበር ግን በማወቅ ፈላጎት ነው ግን ያንን ከመናቅ ሳይሆን እስቲ ሊየው ምን ያህሉ ሰው እንዲህ አይነት ስሜት ውስጥ ገብቶ መልእክቱን እንደሚያጣው እስቲ ሊየው ብዬ ሳልቀይረው ቀረው ርዕሱን ለማብራራት ይሄው ድል ስላገኘው ለሚሰሙኝ ማዘመን ማለት ጉጉት ፈጥሯል እንደውም ቢያንስ ጉጉት ፈጥሯል እኔ አሁን ጽሁፉን ሳይሆን ደስ ያለኝ ምክንያቱም አዲስ እይታ አዲስ ነገር እንደማገኝ በማመን ነው ያነበብኩትና ቁጣ ብቻ አይደለም የሚፈጥረው ማለት ነው ጉጉትም ይፈጥራል ምንድነው ብሎ የመመልከት ፍላጎትም ያጭራል አብሮ እሺ ከተለ ልክ ነው በተለያየ ደረጃ እኮ ራሱ ሰው ያማርኛው ባለቤት እየተሰማው ያለው ስሜት አለ ይሄ የበታችነት ስሜት ያጭር እንደሆነ እና ዘመን እና ሰልጥን ማለት ማነው ግን ባለቤት ያማርኛ ባለቤት አማርኛን የሚናገር ሁሉ አማርኛን የሚናገር ሁሉ ባለቤት ነው እውነት ነው አንዴማ እንደውም አማርኛን የማይናገር ሁሉ ባለቤት ነው ሁሉ ቢዬ ያገር ቋንቋ ነውና በአገሬ ቋንቋዎች ላይ ለናገረው ይገባኛል ግን በኢትዮጵያ በሚናገሩ ቋንቋዎች ሁሉ ላይ ባለቤት ነኝ የሚል ሐሳብም ጭምር ስላለኝ ነው ግን እንዳልከው የቅርብ ተጠቃሚና ባለቤቱ አማርኛን የሚናገረው ሁሉ ነው ማለት በሱ መግባባት እንችላለን ብዬ ነው እሺ ልክ ነው እና እናዘምን ማለት በቀላሉ ከዘመኑ ጋር እንዲራመድ እናድርገው ማለት ነው በቃ ዘመንን ጊዜ ማለት ነው ምንም ማለት አይደለም እናዘምነው ማለት በእንግሊዝኛው ሞደርኒዜሽን የሚባለው ነው እንግዲህ ማዘመን ማለት ምናየው የቁሳዊው ዓለም ስልጣኔ እና ሀብት በሚሄድበት አቅጣጫ ከሆነ ምን ሄደው ለሱ እንደሚመች ለዚህ ለዘመናዊው አኗኗር እንደሚመች እናድርገው ማለት ነው እናዘምነው ማለት ይበልጡን ግን የማቀልጠፍን ነገር የማስላትን ነገር ማለት ነው ማለት ለአንድ ጊዜ ብቻ አንድ ነገር ንፍጠርለት ሳይሆን ወደፊትም ቢሆን የመፍጠር አቅሙን እናነቃቃው እና ባስፈለገ ጊዜ ቃላት መፍጠር በሚያስፈልገው ጊዜ ሁሉ በቀላሉ እንዲፈጠር እንዲችል እናርገው ማለት ነው እናሰልጥነው ማለት እናስላው ማለት ነው ምን ያስፈልጋል ውጪ ተፈጥሮ ይምጣ እኛ ወርሰን አማርኛ ካረግነው
ከውስጥ ቃል መፍጠር ምን ያስፈልጋል የሚሉ የስነ ልሳን ሰዎች ሳይቀር ገጥመውኛ ቃሉ ላይ እና ምን ያስፈልጋል ያለው ይቆይ ባለበት እንሂድ ግድ የለም ማለትና የለም አሁን ለውጥ ያስፈልጋል በማለት መካከል አድርገው እሺ አሁን ያለው ነገር ለምሳሌ ዘመናዊ ኢንተርኔት ያጋለጠው ነገር አለ እና በኢንተርኔት የምናገኘው ነገር ካለ በእንግሊዝኛው የተነገረ በፌስቡክም ሆነ በማንም ጣ በቃ ያንን ይያልን እንሄዳለን ለምሳሌ በስልክ አጠቃቀም በሌላውም እንደምናየው አማርኛ ውስጥ በጣም ተራ ሐሳቦች ምንላቸውን ሳይቀር እንግሊዝኛ እየተካቸው እና ብሰዎች በአማርኛ ማሰብ እስከሚያቀታቸው ድረስ እየደረሱ ነው ይሄ የታደርሰዋል አማርኛን ያልን እንደሆነ አሻግረን አማርኛን እጣፈንታ ወደፊት ምን ሊሆን እንደሚችል سنናስበው ባሁን አካሄድ ህይወታዊ ባህሪው ይጠፋል የራሱ ህይወታዊ ባህሪ ይሄ ኦርጋኒክ የሆነው ህይወታዊ ምን ነው ባህሪ ማለት በውስጡ የሚያስፈልጉትን መግለጽ የሚያስፈልጉትን ቃላት የመፍጠር አቅሙ እየደነዘዘ ይሄዳል ከዛ አምጡልኝ ብቻ የሚል ቋንቋ ይሆናል ማለት ነው ይሄንን ከዛኛው ቋንቋ ከዛው ከሰማንበት እያልነው እንሄዳለን ቀስ ይያለም ከቋንቋ ማዕረግ ይወርዳል ማለት ነው በርግጥ ምንድነው የሚሆነው ይሄ ተፈጥሯዊ ሂደት አለ በነገራችን ላይ ክሪዮላይዜሽን የሚሉት ቋንቋ የመዳቀል ነገር ያመጣል ከዚያ በኋላ በዘመን ብዛት ብንመለከተው ወደ ሌላ ቋንቋነት ይሄዳል መጥፋት ማለት ዝም ብሎ ደብዛው መጥፋት ማለት ከመሬት ከምድር ላይ ከመድረገጽ መጥፋት አለ ምንድነው የሚሆነው እንደ ኢቮሉሽን እንደምንለው እንዳዝጋሚ ለውጥ ሌላ አይነት ይሆናል እና ያ ማለት ምን ማለት ነው እኛ እየመራ ነው አይደለም ማለት ነው በፍላጎታችን በፍላጎት መምራት ይቻላል ቋንቋ ነው አሁን አስተሳሰብ አግራዊ ማንነቱ ነው ያንን አሁን የራስን መንገድ መከተል ትልቅ የመሆን ምኞት የራስን ቀለም ይዞ ግዙፍ የመሆን ምኞት ከሀገራዊ ማንነት ስሪት የሚመጣ ነው ብዬ ነው ማስበው ለዚህ ነው ትልቁ ዳርግ ይማነሳ እሺ ዚላንድ ለለይብ ማንነት የምትለዋ እኔ የሰነጠቀው ወደዛ ያስቀረውብህ ነው በኋላ ፍችል ታገኝ ትችላለች አሁን ግን ታስቸግራለች አብራ ተደባልካስቴን ምን ፈልገው ትልቅ መሆን ነው በቃ ትልቅ መሆን በማንኛውም ኃይለኛ መሆን ያኮ ማንነቱ ከሱ ጋር ተያይዞ የሚመጣ ነገር ነው ማለት ማንነታችንን ለምሳሌ ከላይ እንደ ልብስ ነገር ባናየው ጥሩ ነው ለምሳሌ ቆዳችን አካላችን ነው ማለት ምንም ትንሽነት የለውም ከማንኛውም ኦርጋን ቆዳ የሚባለው አይደል እንደዚያ አርገን ነው ማንነትን አሁን ቆዳ ከላይ ስለሆነ የሚቀር አይነት ተራ አይነት አርጎ የማይት ይኖር ይሆናል አይ አይ አይደለም ልክ እንደዛ ነው እንግዲያስ ማንነት እንደሱ ከሆነ ስለሱ ባንልም ለምሳሌ ለትልቅነት ለሃያልነት ስንጥር ማንነታችን እዚያው አብሮ ይመጣል ሃያ ለመሆን የተመኘነው መጀመሪያ የተሰራ ማንነት ስላለን አይደለም ወይ አሁን አንተ ብቻ እሱን ማለት ነው መጀመሪያ እንደ ኢትዮጵያ ነው ትልቅ መሆን የምንፈልገው እንደ ኢትዮጵያውያን ነው ለእለ ሃያል መሆን የምንፈልገው ያንን ነገር መሰረትንበት ኢትዮጵያዊነት የሚባል አንድ አስተሳሳሪ ነገር አለ ተሰርቶ ያንን ትልቅነት የሚወልድ ማለት ነው እሱን በምን የገለጽነው ነው አሁን አማርኛችን አማርኛችን የሚለው ያ ማንነታችን ነው አሁን ከሱ ያለፈ ብቻውን ያኛውን ጂኦሜድ ስላልፈልኩ ነው ከዚያ በኋላ ምንድነው ምልህ ይሄ የሀብት ትልቅነት የኃይል ትልቅነት ከፈለግን እሱን በልማት እናመጣዋለን ብለን እየታገልን ነው አይደለም ዘዴው ይሳሳት ወይም ሌላው ሁኔታ አለመች ይበል በሁሉም ሰው ያለው ፍላጎት ይሄ ነው ማደግ ራስን ብቁ መሆን ለራስ ከዚያም ኃይለኛ መሆን እሱን ከፈለግን ዋንኛው መሳሪያ ነው እውቀት ከሌለን በሀብትም በምንም ኃያልን ሆነን አንችልም አይደለም ዛሬ እውቀት ያለው ነው ኃይለኛ የሚሆነው ያለውን የተፈጥሮ ሀብቱንም አውጥቶ ጥቅም ላይ ለማዋል በብልጠትም ከሌሎች ለማግኘት ቢፈልግ እውቀት ነው የሚያስፈልገው እውቀትን ማዘዝ ያስፈልጋል የራስ አርጎ አሁን ማዘዝ ማለት ኮማንድ የሚባለው ፕላን እንደማድረግ ማለት ነው ለማትኩ አሁን እኮ ታቅዶ እየተደረገ ነው
ኮማንድ ነው በዚህ በኩል ብንሄድ በግብርናው በኩል ብናተኩር በኢንዱስትሪው ብናተኩር ወይ ደግሞ አሁን ኢንፎርሜሽን ቴክኖሎጂ የሚባለው እሱም መንገድ ይሆናል እየተባለ እየተደከመበት ነው እና መሰረት ለማስያዝ የሀብትና የኃይል ታላቅነት ከፈለግንና ለሱም ደግሞ ልማት የሚባል ጥረት ካለ እውቀት መሰረት መሆኑን መርሳት የለብንም እውቀት ደግሞ መዘውሩ ቋንቋ ነው አሁን እውቀትን ከሌላም ለመቀበል ከውስጥም ለመፍጠር ከዚያም አልፎ ለማስተላለፍ ቋንቋ ያስፈልጋል ቋንቋ ያንን ሲያረግ በውስጡ መስላት አለበት መስላት አለበት ማለት ሲስተሙ በደንብ ፈንክሽን ማድረግ አለበት አሁን ያ የስነ ልሳን አስተውሎት ነው የሚሆነው ወደ ውስጥ ስንገባ እዛ ቴክኒካዊ ማድረግ አልፈልግም አይ ጥሩ ጥሩ ነገር ነው የተነሳው እንግዲህ ይሄንን መሰረት እንድናስይዘው ነው በደንብ ሐሳቦቹ ቀርበው ለምን ይሄን ጉዳይ ትልቅ ጉዳይ አድርገን እንደምናነሳው ቶሎ ትኩረት እየሰጠው የሚገባ ነገር መሆኑን በእውነት ብዙ ምሁራንና ያገሩ ሀብት እዚህ ላይ መዋል ያለበት የምሁራን ውቀትና ያገሩ ሀብት እዚህ ላይ መዋል ያለበት መሆኑን በአመክንዮ በደንብ አድርገን ለማስደገፍ እንድንችል ነው ጥያቄው ለማነሳው አብራችሁን ስላላችሁ አመሰግናለሁ እዚህ በሬዮት ስቱዲዮ ዶክተር በዛ ተስፋው የቋንቋና የስነ ልሳን ምሁር ነው አብሮን ይገኛል አማርኛን እናዘምን እናሰልጥን የሚል ሐሳብ ይዞ በመስራት ላይ ይገኛል ስለዚህ እሱንምና ሌሎች ጉዳዮችን እያነሳን እንጫወታለን ከሬዮት ጋር ሆኑና አትርፋችሁ ተዝናኑ በዚሁ መስመር ልቀጥልና አማርኛን ከውጪ ዕውቀትና ጽንሰ ሐሳብ የሚቀበል ውስጡም ዕውቀት የሚያንሸራሽርና ሌሎችም ባለቤቶቹ በሚፈልጉት መንገድ ማስተላለፍ እንዲያስችል ለማጎልበት ተደጋጋሚ ግን ከሞላ ጎደል ያልሰመሩ ሙከራዎች ተደርገዋል በያስባለሁ አዳዲስ ቃላትን በማበጀት ወይም የኖረን ቃል ትርጉም በመለጠጥ የተለያዩ መንገዶች በመጠቀም አንደኛ ባጭሩ እነማ በምን ልክ ሞከሩ አይተዋል በያስባለሁ እና በዚያ አጋጣሚ መልሰት ስላለባቸው ነው እሱም ባጭሩ እናረጋዋለን ዋናው ነገር ግን ለምን እንደው የሚታይ ተጽኖ ሳይኖራቸው ይቀርው በጣም ጥሩ እሱ ነው እንግዲህ መነሻችን ይሄ ነው በዚህ በኩል ቀደም ብሎ ታስቦበታል ይሄ ጉዳይ የማዘመን ነገር ዛሬ ነኝ ማነሳው ወይስ ከዚህ ቀደም ታስቦበታል ወይ ያልን እንደሆነ ወደ ኋላ ትንሽ መለስ ብለን እንመለከት ዞቻችን አጼ ቴዎድሮስንም እናውቃቸው አገርን በብልሃት የማሳደግ ለአገሩ ሰው ብልሃትን የማስተማር ፍላጎት እንደነበራቸው ነው ያ ቴክኖሎጂ ያስተሳሰብ ማለት ነው እና ከዛም በኋላ ያሉት ነገስታቱ እና አጼ ምኒልክም በኋላም ኃይለ ሥላሴ ይሄ ዘመናዊ አስተዳደርን ዘመናዊ አስተሳሰብን የአገር ውስጥ የማስገባት ከፍ ያለ ምኞት ነበራቸው እና በዚህ ረገድ በተለይ ዘመናዊ ትምህርት መስፋፋት በጀመረበት ጊዜ የቋንቋን አስፈላጊነት ማለት የራስ በራስ ቋንቋ እውቀትን የመፍጠር የመቀበልና የማስተላለፍን አስፈላጊነት ያመኑበት ይመስላል እና በአውሮፓ አቆጣጠር በ1972 እንግዲህ በ64 ማለት መሆኑ ነው በኢትዮጵያ አቆጣጠር የአማርኛ ቋንቋ አካዳሚ የሚባል ለማቋቋም የወጣ አዋጅ ነበር እዚያ አዋጅ ላይ በነገራችን ላይ እኔ በ ነጋሪት ጋዜጣን በአማርኛ ባለበት ላገኘው አልቻልኩም በአንድ የአማርኛ ቃላትን ለመፍጠር በተደረገ እቅድ ውስጥ ተጠቅሶ አግኝቻለሁና በትክክል የሚገልጹ ተዛ ላይ ምንድነው አማርኛ ዘመኑ የወለደውን እውቀትና አስተሳሰብ መግለጽ መቻል አለበት ኢሚል መግቢያቸው ላይ አኖራዋል አዎ አሁን ይሄንን አስተሳሰብ ነው ይጀምነሳው ነው አማርኛ
زمنو يولدون وقتنا استساسب مجلس مشال اللبت ይሄንን አስተሳሰብ ይዘው እንግዲህ ቋንቋ የአማርኛ አካዳሚ ከተቋቋመ በኋላ መጠነኛ ጥረቶች ተደርገዋል። በተለይ ማህበረሰባዊ ሳይንስ አካባቢ ባሉ የውቀት ዘርፎች አንዳንድ ቃላት ለመፍጠር የተደረጉ ሙከራዎች አሉ። በኋላ ግን ጎላ ብሎ የሚታየው በተባበሩት መንግስታት ድርጅት የገንዘብ ድጋፍ በኢትዮጵያ ሳይንስ እና ቴክኖሎጂ ኮሚሽን በኩል ከአዲስ አበባ ዩኒቨርሲቲ ጋራ በመተባበር የሳይንስ እና ቴክኖሎጂ ቃላት ፈጠራ ፕሮጀክት ነበር። በዚህ ፕሮጀክት በተለያዩ የሳይንስ ዘርፎች የአማርኛ ቃላትን ለመፍጠር ተሞክሮ እሱም የአማርኛ የሳይንስ እና ቴክኖሎጂ ቃላት መዝገበ ቃላት አውጥቶ አሳትሟል። ጥቂት ከታይ ጥረቶችም ነበሩት። ናሙና ትምህርት ቤቶችን አቋቁሞ በዚያው በአማርኛ በነዚያ በተፈጠሩ ቃላት ሳይንሱን ለማስተማር ጥረት ተደርጎ ነበር። አልዘለቀም በተለያዩ ምክንያቶች። እንደው ትንሽም ደሞ ደሃላ ብንሄድ ይሄን ዘመናዊውን ትምህርት በአማርኛ በአንደኛ ደረጃና በመለስተኛ ሁለተኛ ደረጃ በትምህርት ቤት በሚሰጥበት ጊዜ ማስተማሪያ የሚሆኑ መጽሐፍትን የሰሩ ቀድሞ ሊቃውንት እነ ሐኪም ወርቅነህ እየጻፏቸው መጽሐፍት እዚያ ውስጥ ለምሳሌ ስለ ጂኦግራፊ በአማርኛ ሲጽፉ አማርኛ ከዚህ ፍት ይገልጻቸው ያልነበሩ ሳቢዎችን የሚወክሉ ቃላትን ጭምር ነው ያመነጩት። እና በጊዜ ሂደት ተለያዩ ግለሰቦች ብዙ ጥረት አድርገው የሚጠቅሙ ነገሮች ሰርተዋል። ጅምሮች እንደዚህ ዳር ያልደረሱ ጅምሮች አሉ። በመሃሉ ብዙ ጩኸቶች አሉ። በቅርብ ጊዜ ደግሞ የዛሬ 8 አመት ገደማ ነው በማስተዋውሰው ዶክተር መስፍን አረጋ የሚባሉ ሰው ያደረጉት ጥረት አለ። በመጽሐፍ አሳትመው ያወጡት ለአማርኛ የሳይንስ እና ቴክኖሎጂ ሐሳቦችን መወከል የሚያስችሉ ቃላትን እንዴት መስራት እንደሚቻል ከዚያም አልፈው እዚህ በእናንተም ፕሮግራም እየጠየቃችኋቸው ዶክተር ባህሩ እና አጋሮቻቸው በሳይንስ በፊዚክስ እና በሂሳብ በአማርኛ ማስተማር ይችላል። እንዲህ የሚጮሁ በያቅጣጫው ብዙ ኢትዮጵያውያን አሉ። አሁን ጥያቄው እንግዲህ እነዚህ ምሁራን የፕሮፌሰር ባህሩ ካሳውን እና የዶክተር ወልደ አረጋይ መጽሐፍ በቅርቡ ወጥቷል። ከዚህም በፊት እንግዲህ ጋሽ ባህሩ ለፊዚክስ ሂሳባዊ ዝግጅት የሚል መጽሐፍ አሳትመው ነበር። አሁን በቅርቡ ደግሞ በዚህም ፕሮግራም ላይ ያወያየናቸው ነጠላ ተባራይ ንፍቅ ስነ ስሌት የሚል የፊዚክስ መጽሐፍ ኢንዲፔንደንት ቫሪያብልስ ዲፈረንሻል ካልኩለስ የሚለውን ሐሳብ ነው መልሰው በመጽሐፍ መልክ ትልቅ ሰነድ አዘጋጅተዋልና ይሄ ነገር መስተካከት አለ መስተካከቱ ገና ወደፊት የሚታይ ሆነና ግን ብዙ ሰው ይሄ ጉዳይ የራሴን የእውቀት መንሸራሸር ለማቀላጠፍ የተጻፈ ነው ብሎ የምር ሲወስደው የትምርት ቤቶችም እንደው እንደራሳቸው አካል ሲወስዱት አገር ሲነጋገርበት አይታይም እንደ ዋና ጉዳይ ተደርጎ ሲታይ አይስተዋልምና አሁን አዲስ ዘዴ አግኝቻለሁ ነገሩን ቀላል የሚያደርግ ያልከን ነው ምን አዲስ ነገር ይዘመጣ? በጣም ጥሩ። እንግዲህ የስካሁን ጥረቶች ያነሳናቸው ናቸው። ሌሎችም አሉ ያላነሳናቸው ያላወቅናቸውም ሊኖሩ ይችላሉ። ግን ልክ ነው አሁን እንዳልከው ምን ነው ውጤት ሳያሳዩ የቀሩት? ለምንድን ነው ለውጥ ያላሳዩን እነዚህ ነገሮች እነዚህ ጥረቶች ካሉ? በተለይ በነገራችን ላይ ማሰብ ያለብን በሳይንስ እና ቴክኖሎጂ ኮሚሽን በኩል ተካሄደ ያልኩት ስራ ቀላል አልነበረም። በአገሪቱ አሉ የተባሉ ታላላቅ ምሁራንን ያሳተፈ በተባበሩት መንግስታት እርዳታትን ከፍተኛ ድጋፍ የነበረው በኢትዮጵያ መንግስት በጊዜው ከፍተኛ ድጋፍ የነበረው ነው። እንግዲህ
ከሞላ ጎደል ያለ ለላቅማችን ፈሶበት የተሰራ ስራ ነበር። እንዴት አንዲት ጋት ሳይገፋ ቀረ የሚለው ጥያቄ ወሳኝ ነው። ተከታታይ ጥረት ስላል ተደረገ ነው የሚሉ አሉ። እኔ እንደሚመስለኝ ግን አንዳንዴ ሰውም በጨዋታም እንዲህ ሲያነሳው እንደምንሰማው የለም ቃላቱ አይመስሉም። አንደኛ ግማሾቹ ከእንግሊዝኛ የተዋስናቸውን ቃላት አማርኛ በማስመሰል አይነት የተፈጠሩ ናቸው። የዚያ ራሱን እንግሊዝኛውን ለምንድን ነው ማለለው የሚሉ አሉ። አንዳንዶቹ ቃላት አፈጣጠር ደግሞ ብዙ ጊዜ በየመሳሌው ሲነገር እንደምሰማው ኢንፊኒቲ ለማለት የትየለሌ እነዚህ ስላቆች ለምሳሌ እንደ ትልቅ ነገር አላየውም ሰው ያንን። እና ምን ማለቴ ነው ያንን ስላቅ ከምር ለመቁጠር አልተዋሃዱለትም ማለት ነው። ቋንቋው ውስጥ ከቋንቋው ባህሪ ጋር አልሰመሩም ማለት ነው። አሃ ይሄ ለካ ከዚህ ጋር የተያያዘ ነው፣ አሃ ይሄ ለካ መነሻው ከዚህ ነው በሚል አይነት መፈጠር አለባቸው ቃላቱ። አንዱ ሱ ሆኖ ግን ደሞ ሰው የለማድ ነገር ሆኖ ከዛ በፊት በተረጋጋሚ ለረጅም ጊዜ በእንግሊዝኛ ሲጠቀምበት የነበረውን ቃል በአማርኛ ተጠቀምበት ሲባል እንደማናቸውም ለውጥ እንግዳ ስሜት ሊኖረው መቻሉ የሚገርም ነገር አይደለም አይደል? እሱስ ምክንያት ሊሆን ይችላል። ማለት ያ ደግሞ ባለቤት ኖሮት ይሄን ነገር በቃ መዳረሻችን ወደዚህ ነው፣ የሀገሪቱ ርዕይ ይሄ ነው፣ ስለዚህ በዚህ መንገድ መሄድ አለብን ብሎ የፖለቲካ ቁርጠኝነት መጥፋትስ አስተዋጽኦ የለውም ወይ? እዚህ ውስጥ አብሮ መታየት የለበትም ወይ? ልክ ነው። በመጀመሪያ ይሄ ሰው አዲስ ሲሆን የመናቀ ማሳለቅ ነገር እሱ ትልቅ መሰናክል አይሆንም። ምክንያቱም ሌላው ቀርቶ እሱ አስቸጋሪ እንኳን ቢሆን አሁን በእኔ በሚለውም ዘዴ ይሁን በጣም በለየለት የተሻለ በሚባል ዘዴም ቢሰራ እንግዳ ነገር ሚኮሰኩሰን ከሆነ ያ ስሜት አይቀርም። ያ ደግሞ በተሻለ ዘዴ ተሰራ የተባለው ነገር ይሄንን መሰናክል ማለፍ መቻል አለበት። የሚያልፈው ግን እንደው ተጨማሪ ስራ በመስራት ጭምር ልክ ነው እንጂ ያንን ያ ሚኮሰኩሰው እንግዳ ነገር ቶሎ ያለ መቀበል ዝንባሌ ሁሌም አለ። በማንኛውም ቴክኖሎጂ እኮ የሚታሰብ ነው። አሁን ወደ ሌላ ባል ወስዶ ነገራችንን ሰልፍ ድራይቪንግ የሚባሉ መኪኖች ሊመጡ ነው ይባላል። ሰው ይቀበለዋል ወይ ቴክኖሎጂውን አሉ። ግን ክርክሩ ምንድን ነው የሚሆነው? ምንም ነገር ሲመጣ እንደዚህ ነው አዲስ ነገር እንልክ እንደዚህ። አሁን ወደ ነገሬ ልመለስ እና ቃላት ሲመጡ ይኮሰኩሳሉ። እስቲ እንደው አንድ ምሳሌ ልስጥ። በሰው ዘንድ በአማርኛ እነዚህን በእንግሊዝኛ የምናያቸውን አስተሳሰቦች በአማርኛ ማለት የመፈለጉን ነገር የማይሆኑ ቃላትን ሁሉ እንዴት እንደሚቀበል እስቲ እንመልከት። ለምሳሌ ድህረ ገጽ ይላል። ድህረ ገጽ ይላል ሰው። ድህረ ገጽ በየቦታው ሲጻፋ ያለው ድህረ ገጽ ድህረ ገጽ ድህረ ገጽ ነበር እኮ ድህረ ገጽም ቢሆን ኦኬ። እና ይውል ተቀብሎት አሁን ሁሉም ሰው ድህረ ገጽ ወይም ድህረ ገጽ ይላል። እንዴት የሚለው ይፈልጋል ማለት ነው። ያን ነገር የሚለው ነገር ከሰጠነው አንዴ እስከምን ለምደው ሊኮሰኩስ ይችላል ግን ይለዋል። እና በተለይ በባለሙያዎች በኩል የተፈጠረው ነገር ኋላ የሚያደናቅፍ ወይም ካብ ውስጥ የማይገባ ድንጋይ እንዳይሆን መጠንቀቅ ይኖርብናል። ነገር ግን ለማልመድ ጊዜ ከሰጠነው ግን ተቀባይነት ይኖረዋል። ምን አዲስ ነገር ይዘመጣ የሚለውም ባጭሩ እሱ ይሄ አንድ ሆኖ እኔ እስካሁኑ ዋጋ ማነው ለውጥ ያላመጣበት ምክንያት በጠቅላላ ባህሪው አፈጣጠሩ ዘዴው አብዛኛውን በውሰት ላይ የተመረኮዘ ስለሆነ ከእንግሊዝኛ ቋንቋ በተለይ ወይም ቅርጹን በመለወጥ አይነት ስለሆነ ቃሉ የሚገባው እና ይሄ ሲበዛብን ይሄማ ራሱን ያኛውን ቋንቋ የመማር ያህል ነው ይላል ሰው። በዚህ ምክንያት የተቃውሞ ለበለው ሬዚስታንስ አይነት አለ። በቃ ይሄንን ከልቡ አይቀበለውም። ለዚህ ማስረጃ የሚሆኑን ይሄ በጣም የማደንቀውን የዶክተር መስፍን አረጋን ጥረት ብዙ አስተያየት አስነስቶ ነበር በተለያዩ ድረገጾች አሁን እና
አንዳንድ በጣም ስር የወጉ ያዩዋቸው አስተያየቶች ከኔም አዲስ ዘዴ ብዬ ከተነሳሁበት ጋር የሚገናኙ አልተዋሃደም ከቋንቋው ጋር ከየትኛው ጋር አዛምጄ ልልመደው አለ። ይሄ ነው በቃ ዋናው ቁም ነገር። ቋንቋው ውስጥ ካሉ ሌሎች ቃላት ጋር አዛምጄ ማሰብ የሚችለው ሌላ ቃል ማምጣት አለብህ እንጂ በጠቅላላው አዲስ የሆነ ነገር ማምጣት የለበትም። አንድ ሁለት ልንቀበል እንችላለን የማስተዋወስ ችሎታችንም አቅተን፣ ግን በጣም ሲበዛ በዚህ አይነት የሚመጣው በጣም ሲበዛ አሁን ሰው የለም በቀላሉ መንገድ ይሄዳለው ይላል ማለት በለመደው አይነት ብቻ ይሄዳል ማለት እና ውጤት ያጡበት ምክንያት የቃላቱ የተፈጠሩበት ዘዴ የቋንቋውን ስነ ህይወታዊ ባህሪ ያልጠበቀ በመሆኑ ነው። አሁን ያንን የሚቀርፍ ዘዴ አግኝቻለሁ ያልከ ነው እንግዲህ ይሄ ነገር በስፋት የሚ ለውይይት የሚቀርብበት መንገድ ለመፍጠር ነው። ይሄን ውይይት ማንሳት የፈለግንበት ምክንያት ቋንቋ ትልቅ ጉዳይ ነው፣ በጣም ልናስብበት የሚገባ ነገር ነው፣ ወደፊታችንን ከሚወስኑት ነገሮች አንዱ ነው ቋንቋ ላይ ያለን አመለካከት። ስለዚህ እሱን ልብ እንዲባል ነው በሁሉም ዘንድ ዛሬ ይሄንን ጉዳይ ማንሳት የፈለግንበት ምክንያት። እንመለሳለን። ከሪዮት ጋር ሁሉና አትርፋችሁ ተዝናኑ። በዚሁ አማርኛን እናዘምን እናሰልጥን በሚሰኘው ጽሑፍህ ተከታይ ክፍል ላይ አንድ ነገር መጥቀስ ፈልጌ ነው። ቅልጥፍ የሚለውን ቃል በመሳሌነት ውስጥ ይህንን ሀሳብ ለማስረዳት ያነሳው ነጥብ አለ እና እሱ ላይ ትንሽ እንድናወራ ፈልጋለሁ። ምን ይላል እንግዲህ ከዚህ አሁን ከምጠቅሰው አንቀጽ በፊት ቅልጥፍ የሚለውን ቃል ውስጡ የያዘውን ነገር ለማስረዳት ያነሳቸው ነጥቦች አሉ። አሁን የምጠቅሰው ቅልጥፍ የሚለውን ቃል በተመለከተ ከተጻፈው ነገር ላይ ነው። በሌላ በኩል ደግሞ ይላል እየጠቀስኩ ነው፣ በሌላ በኩል ደግሞ በቅልጥፍና በቅልጥፍ በሚለው ቃልና ለማለት ነው በንዑሳኑ ስርወ ቃላት መካከል መብራራት የሚሻ የፍቺ ግንኙነት ይታያል። ቅል የሚለውን የቃሉን ክፍል በሚይዙና የቃሉን ክፍል ምነው ነው ይልኝ በሚይዙና ስርወ በሚይዙ ሌሎች ስርወ ቃላትና ውልድ ቃላት ሁሉ የመጠምዘዝ የመዞር እና የመለወጥ ረቂቅ ሐሳብ አለ። መቅላት፣ መቀለስ፣ መቀልመም፣ መቀልበስ ጥሩ ምሳሌዎች ናቸው ለዚህ ትላለ። እንዲሁም የቃሉን ሁለተኛ ክፍል ማለትም የቅልጥፍን ነው እያወራን ያለ ነው። ጥፍ የሚለውንም ታነሳለ እዚህ ላይ። እንዲሁም ጥፍን በሚይዙ ስርወ ቃላትና ውልድ ቃላት ሁሉ ገጾችን የገጾችን መላተምና የመጋጠም ረቂቅ ሐሳብ ይገኛል። ለዚህ ማጠፍ፣ መለጠፍ፣ ማንጠፍ፣ መዘንጠፍ ጥሩ ምሳሌዎች ናቸው ብለጽፋል። አሁን ይሄ ስለ ቃላት በተለይ የተለየ ጉጉት ላለው እንደሌላለ ሰው በጣም በጣም ደስ የሚያሰኝና የበለጠ ለማንበብ የበለጠ ስለ ነገሩ ለማወቅ የሚገፋፋ ነገር ነው። ይሄ ማለት ቃላት በተጠናና በተቀናበረ ድርጊትን የመግለጽ ምህንድስናና ቀመር የተፈጠሩ ናቸው እንደማለት ነው ወይ? በዘፈቀደ የሚፈጠሩ ቃላትስ የሉም ወይ? እስቲ ስለዚህ ነገር ትንሽ ንገረን። በጣም ጥሩ ነው። በጣም ጥሩ ተገንዝበህልኛል። እንደዚህ ብዙ ሰው ከተገነዘበው በጣም ደስ ይለኛል። ምክንያቱም ይሄ ቴክኒካዊ የስነ ልሳን ስራ ነው የሚመስለው። እውነቴን ነው ምልህ፣ በጣም ደስ ብሎኛል። ምክንያቱም ስጋት አለን የሙያ ሰዎች ስንጽፍ፣ ለሌላው ለአብዛኛው ሰው ስንጽፍ ራሳችን ውስጥ እንዳንቀር እንፈራለን። እና ጥሩ ነው የተገነዘብከው። ትንሽ ለማስፋትና ጥያቄን ለመመለስ ያ ምህንድስና ያልከው ነገር እኔ ብዬው እንደሆነ አላውቅም፣ የሚገርም ነው። እኔም እሱ ነው ሀሳቤ። በነገራችን ላይ በኋላ ሰው እኛ አውቀን የምንገባበት ነው ምህንድስናው። ታዲያ ይሄ ነገር ሰዎች አንድ ዘመን ላይ ቅልጥፍን ሲፈጥሩ እንዲህ እያደረጉ እያሰቡ ወይም ቅልጥፍ ውስጥ ያሉትን አህዶች ፍቻቸውን እየመዘኑ የሰሩት ነገር ነው ወይ? እንዲህ ያለ ምህንድስና አለበት ወይ? ከድሮ አፈጣጠሩ ያልን እንደሆነ ይሄ ኦርጋኒክ ነው ማለት ከውስጡ ስነ ህይወታዊ ባህሪው ቋንቋ እንዲህ ነው ብዬ ነው ማምነው። ይሄ በጣም
ተቀባይነት ያለው አስተሳሰብ አይደለም በራሱ በስነ ልሳንም በነገራችን ላይ ለምን እንደው ወዴት ስለሚያደላ ነው ድምጾች ለሚወክሉት ፍቺ እውነተኛ የጠበቀ ግንኙነት አላቸው ወይ ወይስ ዘፈቀዳዊ ምልክታዊ ግንኙነት ነው ያላቸው የሚለው በጣም አከራካሪ ነገር ነው። እሱ ፍልስፍና ውስጥ ብዙ መቆየት አልፈልግም። ነገር ግን የማይካድ አንድ እውነት ማውጣት አለብን። የድምጽና የፍቺ ግንኙነት የዘፈቀደ ነው በሚል መሰረታዊ አስተሳሰብ ላይ የሚሄድ የሚተገነባ የስነልሳን ትምርት ነው እናስተምረው ዛሬ። ዋናው የስነልሳን አስተሳሰብ አሁን ዛሬ ጸንቶ ያለው ትልቁ ገዢም ይባለው አስተሳሰብ የድምጽና የፍቺ ግንኙነት የዘፈቀደ ነው። እኛ ተስማምተን ይወክል ይሄን ፍቺ ያልነው የድምጾች ቅንጅት ነው እንጂ የሚወክለው ድምጾቹ በባህሪያቸው ለሚወክሉት ፍቺ ባህሪያው የሆነ ግንኙነት የላቸውም በሚል አስተሳሰብ ነው የተገነባው። ስለዚህ ይሄ የኔ አስተሳሰብ ከዚህ ከዋናው መስመር ትንሽ ያፈነገጠ መሆኑን ለተቆም ፈልጋለሁ። እና ይሄም ደግሞ አው እነቱ ምን ያህል እነትነት አለው መረጃ ያስፈልገኛል። ይሄንን ስል መረጃየም የአማርኛ ቋንቋ ቃላት አሁን ባልኩት በሰጠሁት ባንዷ ምሳሌ አይነት በነመረምር ለምሳሌ ባለ 3 ማን ባለ 4 ተናባቢ ከፍተኛው እሱ ነው። ባለ 4 ተናባቢ ቃላት ካሉን ባለ 4ቱን በድምጻቸው ተመሳሳይነት ደርድረን ከዛ ይቀሩትን ባለ 3ቱን ከዛ ደግሞ ባለ 2ቱን ያደረግን بنመለከት ባለ 2ቱ ባለ 3ቱ ውስጥ የሚገኙትን ያህል ፍቻቸው ይመሳሰላል። ለምሳሌ ቀለን እንዳልነው ቀለን ይዘን ቀለጠን ይዘን ወይም ቀለበን ይዘን ወይም ደግሞ እንደገና ቀለበሰ ብንል በእነዚህ ውስጥ የቀለ ፍቺ አለ ነው። ይሄ ከሆነ ምን ማለት ነው? ሰዎች በዚህ አይነት ያሰቡ ሰሩት አልሰሩት እሱን ለማግኘት ሌላ ምርምር ሊያስፈልገው ይችላል። አሁን ግን የምናውቀው ምንድነው? እንዲህ ነው ቋንቋው የሚሰራው። እንዲህ አይነት ባህሪ ያለው ትንሽ ምሳሌዎች እንስጥ አይደል ለተመልካቾቻችን እንደው ለማስረዳ። ለምሳሌ ዘራ የሚለውን ቃል እንደው እንትኑ በደንብ እንደዚህ ተብራርቶና ለቅርብ እንዲሆን ሆኖ ከተነገረ ሰዎች የሚሳቡበት ነገር ነው ብዬ ስለማሰብ ነው። እንግዲያውስ የመጨረሻውን ነገር ቀድሜ ልስጥ። በዚያ በእኔ አስተሳሰብ መሰረት ጥንቅቅ ብሎ በንድፈ ሐሳብ ደረጃ ተጣርቶ ድምዳሜ ላይ መድረስ ከተቻለ እያንዳንዱ ተናባቢ የፍቺ ስሜት አለው። ይሄ በእንግሊዝኛው ሴንስ ምንለው ማለት ነው። ፍቺ ማለት በመዝገበ ቃላት ላይ የምናገኘው መግለጫ ከሆነ ለአንድ ድምጽ ምንም ፍቺ የሚሰጥ መዝገበ ቃላት አናውቅም እስካሁንም። በአንድ ድምጽ የሚነጋገርም ሰው የለም። አንድ ድምጽ ብቻዋን ፍቺ ተወክሊ ብሎ የሚናገርም ሰው የለም። ስለዚህ ይሄ ረቂቅ ነው አብስትራክት እንደምንለው። ግን የማርቀቂያውን መንገድ ካወቅንበትና የቋንቋው መረጃ ይዘን ከተከተልነው እስከ ነጠላዋ ድምጽ ድረስ ፍቺ እናገኛለን እምነት እና ይሄ ገና በብዙ ምርምሮች መታሸት እና መጣራት ያለበት ነገር ነው። አሁን በደረስኩበት ክሩድ ልበለው በእንግሊዝኛው በግርድፉ አሁን በደረስኩበት ምሳሌ ልስጥ። ለምሳሌ የለ ድምጽ ባለበት ሁሉ ያለ መጽናት በይዘት ያለ መርጋት የመዋለል እንደ መፍሰስ ማለት ነው። የመላላት ድምጽ አለ ማነው ፍች አለ። ይሄንን ቀስ ብለን بنናስብ ለምሳሌ ይሄ አንዱ ማጣሪያ ያንዳንዱን የአማርኛ ተናባቢ ድምጾች በመድገም የሚፈጠሩ ቃላት ካሉን አንዱ ጥሩ ምሳሌ ነው። ለምሳሌ ላላ አለ አሉ። ይሄው ይሄ ድምጽ ነው። ይሄ ፍቺ ላላ የሚለው በነገራችን ላይ ተናባቢው ራሱን ሲደግም ምንም ሌላ ነገር አያመጣም። ወይም ያራዝመዋል፣ ያሰፋዋል፣ ኢንተንሲቲውን ይጨምራዋል እንጂ የሚወክለውን መሰረታዊ ፍቺ ይዞ ነው የሚሄደው። እና ላላ ውስጥ ምን ሰማው ሐሳብ ለባለበት ሁሉ አለብያምናል።
እንደዚህ ያርከን ከሳሳ አሁን ሰ የመሳሳት የመለስለስ ያለማስቸገር ባህር ያ አይነት ስሜት አለው አሁን እንዲህ ያልኩ ሁሉንም ድምጾች በሙሉ ልገልጽ አልችልም ግን አለኝ መነሻለኝ አሁን ቀደም ያልከውን አይነት ምሳሌ ብንሰጥ ዘራ ዘ የመስፋት ነገር ያሳያል ዘ ዳርቻነትን ያመለክታል ዘ የመስፋፋትን የመበተንን ነገር ያመለክታል ዘ ረ ደግሞ ገፍቶ የሚሄድን ኃይል ጥሶ የሚሄድን ኃይል ያመለክታል ረ እና ሁለቱ አንድ ላይ ዘናረ የመዘርዘርን የመበተንን ሐሳብ ያመጣሉና ዘር ውስጥ እናገኛለን ቀጥታ አሁን እሱን ይዘን ምንም ሌላ ድምጽ እየጨመርን ቃል ብንፈጥር ይሄ ስሜት ጠፍቶ አይጠፋም ለምሳሌ ዘረፈ ብንል ዘረበ ተዝረበረበ ብንል ተዝረከረከ ዘረከ ብንል ምንም ብንል የዘረ ሴንስ የመበተንና የመሰራጨት ስሜት ያመጣል አለ እና ይሄ ዘረገፈ ብንል እንደዘረገፈ ብንል ለምንድነው እንደዚህ የሚሆነው ሲፈጠፈጠን ብዬ ልጨምርልህ ደነን ነው ለምሳሌ ዳነ ደነ የመጠንከርን የመደንደንን ነገር ያመጣል ደነን የሃርድነስ የወንም ዴንሲቲ ነገር ያመለክታል ደ በነገራችን ላይ የስበትን የክብደትን የማዘንበልን ወደ መሬት ወደ ምድር የመሆንን ነገር ነው የሚነግረው ደ ከዚያ አሁን ደነ ደነበረ ደነገጠ ድንጋይ ድንገት ወይም ኤኒቲንግ ብንል ከመደንደን ከመጠንከር ጋር የተያያዘ ሐሳብ አለ እና በነገራችን ላይ እንደዚህ ያል ብንቀጥል በተለይ በእነዚህ ባለ አራት ተናባቢዎች መሃል ጎልቶ ነው የሚታየን እያነሱ ሲሄዱ የማርቀቁ አቅማችን በጣም ይፈትናል ግን በሱም ይቻላል እንመለሳለን ዛሬ የቋንቋና የስነ ልሳን ጉዳይን እያወራን ነው ሲላይን ብናወራ ደስ የሚለኝ ስለ አንድ ልትፈጥረው እና ብዙዎች ሰዎች ሊጎበኙት ስለምታስበው ድረገጽ ብናወራ ደስ ይለኛል amharic-language.com ሚል ድረገጽ ወደፊት ፈጥረህ የቋንቋ ነክ ጉዳዮች ዋና መነጋገሪያ መድረክ እንዲሆን ቃላት መከማቸ እንዲሆን መታሰብ ይመስለኛል ስለወደፊት እቅዶችና ስለዚህ ድረገጽ ንገረኝ የዚህ በሌሎች ሀገራትም የመሰል ድረገጾች ፋይዳንም ባጭሩ ልትነግረኝ ትችላለህ በጣም ጥሩ እንግዲህ ይሄ ስራ ብዙዎቻችን ኢትዮጵያውያንም እናስበው እንደ ቋንቋ አካዳሚ ያሉ በመንግስት የተቋቋሙ ስልጣን የተሰጣቸው ድርጅቶች ከዚያም አንጋፋዎቹ ዩኒቨርሲቲዎችና ኮሌጆች ምርምሮች በእንደነዚህ አይነት ተቋማት የሚሰራ ነው ብሎ ነው የሚያምነው ሰው ነገር ግን እስካሁን በዩኒቨርሲቲዎቻችን በምርምር ማዕከሎች በኢትዮጵያ ቋንቋዎች አካዳሚ በነበረው ዛሬ ኢትዮጵያ ቋንቋዎች ጥናት ምርምር ማዕከል ተብሎ ነው መሰለኝ በአዲስ አበባ ዩኒቨርሲቲ ውስጥ ገብቶ ይገኛል በእነዚህ አልተሰራም የነሱን ኃላፊነትና በነሱ አቅም ግለሰቦች መስራት ይችላል ወይ ምን መስራት ይችላልው ብዬ አይደለም ያኛው ካልሰራ ሌላ ቦታ መሞከር አለበት እና አያለሁ የኢትዮጵያውያንን ስሜትና ፍላጎት ማነስ አይፈልጉም ማደግ ይፈልጋሉ የማደጊያውን መንገድ ሁሌ ይፈልጋሉ እና ብዙዎች ደግሞ እንደኔ ይስማቸዋል ልማት ኢኮኖሚ ቴክኖሎጂ ምንም ጥርጥር የለው ያንን ሲያዩ ግን በጣም አስተዋይ ሰዎች ቋንቋው አንዱ ገጽታ እንደሆነ ያምናሉ እና በየጊዜው የሚጥረትም ያደርጉትም አሁን እንደተቀስኳቸው ያሉ ሰዎች ይጽፋሉ ይነጋገራሉ በዚያ በቀጥታ ያንን ለውይይትም የሆነው ነገር በማቅረብም ባይሆን በቀረበው ነገር ላይ ከልብ በመወያየት ጊዜ አጥፍተው አስተያየታቸውን በመስጠት በመንቀፍም ይሁን በመደገፍ ብዙ ሰዎች ይመኛሉ እና ይሄ ካለ አንድ ምቹ ነገር አለ ማለት ነው እና እሱን
አስተባብሮ ያንን ኃይል አስተባብሮ ቢመሩት ለነገ ጊዜው የተመቸ ሆኖ መጥቶ እንዳልኩት የመንግስትም የታላላቅ ዩኒቨርሲቲዎቻችንም ጥረት ከተጨመረበት በዚያው የሚገፋ መነሻ ነገር ያስፈልጋል እና ይህንን አሁን እኔ የማስተዋውቀውን amharic language.com የሚል ዌብሳይት ጀምሬው ያው በግንባታ ላይ እንዳለ ይፋ አድርጌዋለሁ። ማንኛውም ሰው ሄዶ ሊያዩ ይችላል። ያው ገና በግንባታ ላይ ነው ያለው ይላል። በሱ ለማድረግ ያሰብኩት ነገር ምንድነው? በመጀመሪያ ይሄንን ሐሳቡን ውይይቱን ለመምራት ወደዚያ እንዲመጡ በዚህ ጉዳይ መነጋገር የሚፈልጉ ሌሎች የኢትዮጵያውያን ጉዳዮችን የሚያወያዩ የሚያነጋግሩ ድረገጾች ብዙ አሉ። ግን ትኩረታቸው በሌሎች ለታዊ ጉዳዮች ላይ ይሆናል። ይሄኛው ግን ለዚህ ብቻ ለዚህ ለአማርኛ ቋንቋ ብቻ ተወስኖ ይሄንን የሚያራምድ እንዲሆን ብዬ ጀመርኩት ነው። በሱ ላይ ከውይይቱ ሌላ የትብብር መድረክ ይኖራል። በትብብሩ መድረክ አሁን አገኘሁት በሚለው ዘዴ የአማርኛ ቃላትን እየፈጠሩ ይሄውላችሁ ተቀበሉት ብቻ ሳይሆን ልክ ዊኪፒዲያ የሚባል መድረክ አለ ብዙዎች ሰዎች የሚያውቁት ይመስለኛል። ልክ እሱ ላይ እንደሚደረገው በተለያዩ የውቀትና የሙያ ዘርፎች እነሱን ዘርዝረን ማለት ነው መድበን ሲያሜ የሚሹ መነሻቸው እንግሊዝኛ የሆኑ ቃላትን ያወጣን አማርኛቸው ምን ቢሆን እንደሚሻል ሐሳብ እንዲሰጡ ሰዎች የፈጠራ ችሎታቸውን እንዲሞክሩ ግልጽ መድረክ እናወጣለን። በዚህ እየተራረምን ተቀባይነት የሚያገኙትን እየሰነድን እናቀርባለን። አዎ እንደሱ ነው። ይሄ ችግር በጣም አንደኛ በዩኒቨርሲቲዎች ውስጥ እንደ ደሴት ብቻ ታጥሩ በደሴቶች ውስጥ የሚከናወን ይመስል የነበረው ነገር ለህዝብ ግልጽ እና ይፋ የሚያደርግ ማንም ስለ ቋንቋው ማወቅ የፈለገ ሰው ሄዶ እዛ መፍትሄ የሚያገኝበት እንዲሆን ይረዳል ይመስለኛል። ሰዎችም ቢሆኑ በፌስቡክ እና በሌሎች የማህበረሰብ ተሰሰር ደረጃዎች ለበለን እንግዲህ ሌላ የተሻለ ነገር እስክታገኝ ድረስ እዛ ላይ እዛው ደረጃዎቹ ላይ ባሉት መሳሪያዎች ነው የሚጠቀሙት። ሼር፣ ላይክ፣ ታግ፣ ሰብስክራይብ፣ ኢንቫይት እንደዚህ ያሉ ይቀጥላሉ እና በራሳቸው መንገድ የሚፈልጉትን ነገር ከቀሪ ቋንቋው ቃላት ጋር በሚዛመድ መልኩ ቢገልጹ በጣም ደስ እንደሚላቸው አስባለሁ። ይሄ ቀላል በሆነው መንገድ ሲገለጽ ማለት ነው እና ትልቅ ፋይዳ ያለው ነገር እንደሆነ አስባለሁ። እዚህ ላይ ግን አንድ ልግባና እናልባት እንዲያውም ምን ጀምረው ምናልባት በጣም አግጥጦ የሚታየው እዚያው ኮምፒውተሩ ላይ ያሉ ስያሜዎች ናቸው። ለምሳሌ እኔ ከሰዎች ጋር እንዲሳወራ እንደው ሴቭ ሚል ያማርኛ ቃል እንደው የለም በኮምፒውተሩ ላይ ሴቭ ይላልና እንዴት እናደርግ እንላለን እና አንድ ምንድነው የተወሰኑ ቦታዎች ላይ ቆጥብ የሚል ነገር አየሁ መሰለኝ እና በጣም አሳቀኝና ልክ ነው ሴቭ ቁጠባ ሴቪንግ ቁጠባ እንዲን ሰማለንና እንትን ተቆልፏል አስተሳሰባችን ፈታ አርገው ማየት ቃላትን ፍቺ መተንተን ካለ ለምሳሌ አሁን በቅድም በጠቀስኩልህ ዘዴ አይነት ቆጠበ የሚለው ቀጠበ ነው ዘሩ ማን ነው ስሩ ስሮ ቃሉ ምን ነው ማለት ነው ቀጠ የሚለው የማሳጠር እንደ መቁረጥ እንደ መቀነስ እንደሱ አይነት ባህር ያለው ቀጠ ቀጣ ራሱ በነገራችን ላይ ቆረጠ ማለት ነው። ድሮ ቅጣት እጅ መቁረጥ ነው። መቅጣት ማለት ማሳጠር ማለት ነው። እንትን እንደማ እና ቀጠበ ማለት ለምሳሌ ቂጣ ሰጠው ቆጠበ በላ ቢሉ ማለት ነው። ጫፍጫፏን እየቀረጠፍክ ማለት ትንሽ ትንሽ እንዳ ብዙ እንዳትበላ ማለት ነው። ይሄ የመቆጠብ አስተሳሰብ ከምትበላው ወይም ከምታጠፋው ነገር ላይ ብዙ አታጥፋለት ትንሽ ብቻ አጥፋለት ማለት ነው። አይደለም ኮምፒውተር ላይ የሰራነውን ፋይል ትንሽ አጥፍተህ ብዙውን አስቀርልኝ ማለት ነው። እና ምንድነው የሆነው አሁን ሰው ይሄን ስነግረው አሃ ይላል። ደሞ ይሄ ሰው ማሰብ ስለማይችል
አንዳንድ ነገር ፍታችን ግጥም ሲል ሌላ እንዳና ያደርገናል ሌላ እንዳናስብ እና በተለይ ይሄ የምለው ዘዴ የሚፈተነው ማለት በሱ እየታገዙ ለማሰብ ለሚፈልጉ ሰዎች እለቱን በኮምፒውተሩ ላይ ምናያቸውን ቃላት እስቲ አማርኛ ሲያሚ እናውጣላቸው በተወሰነ ጊዜ ውስጥ ሴቭ ለሚለው አገኘ አኑር ነው ነው የምለው አኑረው ይሄንን አኑርልኝ ይባላል ማለት በኋላ ስመጣ እንድትሰጠኝ ይሄን አኑርልኝ ይላል አይደለም እንዴ ባማር ይሄ ልዩ የቃላት ምርመራ ማስፈልገውም ያለ ነው በተለይ ያሉንና ካገልግሎት ለብዙ ጊዜ ይራቁ ቃላትን ያመጡ ፍቻቸውን የማነቃቃት ነገር ዶክተር ባህሩም ይሄዱበት በጣም አስደናቂ እንትን ነው እንደነሱ አይነት ሰዎች ሳሉን ያንንም እንትን ለነጠቀምበት ያስፈልጋል ርግጥ ያለ ዘመናት የተካሄደ የስነልሳን ጥናት ቋንቋችንን በተሻለ እንድንረዳው እንድንጠቀምበት ምን አድርጎልናል የሚል ጥያቄ በጣም ጥሩ ነው እንግዲህ በእንግሊዝኛው where is the beef ሚሉት ነገር አለ እስቲ እጅህ ተምን ነው ምን ይዘህልኛል ተጨባጭ ነገር እና እንግዲህ የስነ ልሳን ጥናት እስከዛሬ በቢያንስ በአዲስ አበባ ዩኒቨርሲቲ በአንጋፋው ዩኒቨርሲቲ ከተቋቋመበት ጊዜ ጀምሮ በየደረጃው ሲካሄድ ነበር አሁንም አለ እና ለአማርኛ ብቻ ሳይሆን ለሌሎችም የኢትዮጵያ ቋንቋዎች ልንጠይቅ እንችላለን ምን ተገኝቷል በዚያ ለምሳሌ 70 አመታት ይሆን ይሆናል በዚህን ያህል ጊዜ ምርምር ምን ተገኝቷል ቋንቋችንን አሁን ለምሳሌ እንደምንለው የማዳበር የማበልጸግ የማዘመን የማሰልጠኑ ላይ ምን ሰርቷል ምክንያቱም አግጦ የሚታይ ኒድ ወይም ፍላጎት እሱ ነው አዎ በዚህ ረገድ ምን ሰርቷል እንዳልኩት ቀዳሚዎቹ ጥረቶች በአዲስ አበባ ዩኒቨርሲቲ ምሁራን ድጋፍ ጭምር የተካሄዱ መሆናቸውን ጠቁሚያለሁ በተለይ በዘመነኛው የስነ ልሳን ንድፈ ሐሳብ የተመሩ ትንታኔዎች ተካሂደው አልፎ አልፎ የሰዋሰው መጽሐፍትም ታትመዋል ለምሳሌ የነ ባዬ ኢማም የነ ጌታሁን አማረ እና ሌሎችም በዛሬ መዋቅራዊ ስነ ልሳን ልንለው እንችላለን በጥቅሉ በሱ አይነት አስተሳሰብ ምክንያቱም የቀድሞዎቹ የአማርኛ ሰዋሰው ቀድሞ በማናቸው የተጻፈው ስማቸው ስም ያስቸግረኛል ማስተዋወስ ለማንኛውም እሳቸው የሰሩት የአማርኛ ሰዋሰው አሁን የሚታወቀው በጥንታዊው የስነ ልሳን ሞዴል የሰሩት ማለት ነው እና ለረጅም ጊዜ የአማርኛ ሰዋሰው ያ ነበር በኋላ በዘመናዊ መንገድ ስነ ልሳን መጠናት ሲጀምር ከረጅም ጊዜ በኋላ እንዳልኩት በተለይ በዶክተር ባዬ ኢማም የተዘጋጀ የአማርኛ ሰዋሰው መጽሐፍ እነዚህ በኋላም በመሃሉም ለምሳሌ የአማርኛ እንግሊዝኛ መዝገበ ቃላት በነ ዶክተር አምሳሉ አክሊሉ የተሰራ ሌሎችም እንደዚህ አልፎ አልፎ አሉ እንዲህ አይነት ስራዎች ተሰርተዋል ግን አማርኛን በቸገረው ጊዜ አማርኛ ላይ ብናጠበው ማለት ነው በቸገረው ጊዜ በሚያስፈልገው ጊዜ አንቀንቆ የሚያራምደው ነገር ምን ሰርቷል የምርምሩ ስትኩረት እዚያ ላይ ነው ወይ ውጤቱ ገና ይሁን ጥረትስ አለ ወይ በዚያ አቅጣጫ ብንል ግን በሚያሳዝን ሁኔታ በኢትዮጵያ ዩኒቨርሲቲዎች በአዲስ አበባ ዩኒቨርሲቲ በተለይ የሚደረገው የስነ ልሳን ምርምር የሌላውን ዓለም የስነ ልሳን ንድፈ ሐሳብ መፈተኛ ነው ይሆን ጥናቱ ምንድነው የሚያደርገው ወይም ያንዱን የሲንታክስ ቲዮሪ ንድፈ ሐሳብ በአማርኛ ይፈተናል የሚስማማውን ያህል ተስማምቷል ይላል ያልተስማማውን አልተስማማም ይላል እኔ ግን አላንዴላት ጥርስ በዘነዘናት ነቀስ ይባላል እና
የለንም አቅሙ የለንም እነዚህን በአለም ያሉ ንድፈ ሐሳቦች የመጣን የራሳችንን መፈተኛ ለሱ አቅም የመጀመሪያው ትኩረት የቤታችንን ችግር የሚፈታ ጥናት ነው መካሄድ ያለበት ያኛው ይቅር አይደለም ምክንያቱም ያኛው ቀጥ እንዲ ያልፈናን ፈልግም ምክንያቱም እዚ ዘመን ላይ ነው ያለ ነው ነገር ግን ቤታችንን ስናየው ግን ጥንት የተሰራ ነው አሁን እኛ እዚ ዘመን ላይ ነው የምንኖረው አስተካክለን ቤታችንን ከዚ ዘመን ጋር አጣጥመን ከዚያ ደግሞ መሻገር እንድንችል ነው ፈልገው ስለዚህ አሁን ባለም ላይ የሚሆነውን ማወቅ የለብንም አይደለም ያውቀት መኖር አለበት መመርመር አለበት ግን ዋናው ትኩረት መሆን ያለበት የአማርኛን ወይም የራሱን ያገሩን ችግር የሚፈታ ጥናትና ምርምር ላይ ማተኮር አለበት ነው ምን ይመለው እና አንዱ ዋናው ነገር አማርኛን ማዘመን ነው ከአማርኛ አቋያ ላስብ ካልኩኝ አማርኛን ማዘመን ዋናው ትኩረት መሆን አለበት እና ጥናቶችና ምርምሮች የትምርቱም ሂደት አብዛኛው ትኩረት እዚህ ላይ ማድረግ አለበት በእያምናለሁ በጣም አመሰግናለሁ ዶክተር በዛ ተስፋው የቋንቋና የስነልሳን ምሁር ዛሬ ባነሳናቸው ጉዳዮች ብዙዎች ሐሳብ እንደሚጫርባቸው ተጨማሪ ጥረት ለማድረግ የሚነሳሱ እንደሚኖሩ የጥናቶች የትኩረት አቅጣጫ መልሶ እንዲመረመር እንደሚሆን ተስፋዬ ጽኑ ነው ግን ለዚህ ማብራሪያ ከልብ አመሰግናለሁ እግዚአብሔር ይስጥልኝ እድሉን ስለሰጠህኝ በዚህ አጋጣሚ መልሼ ማነሳው ስለዚህ ጉዳይ መወያየት መነጋገር የሚፈልጉ ማናቸውን ማስተያየት መላክ የሚፈልጉ አሁንም amharic-language.com amharic-language.com ወደሚለው ድረገጽ ሊሄዱ ይችላሉ ይህን ለማስተላለፍ ነው አመሰግናለሁ ክብራትና ክብራን ሬዮትን ተከታተላችሁ በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስካገኛችሁ ድረስ ቸር ጊዜ ይሁንላችሁ ቴድሮስ ጸጋዬ ነበርኩ የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን